ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ይሄ በኢቫንጀሊካ ቲቪ የተዘጋጀ የሚቀርብላችሁ የዜና ሰዓታችን ነው ከዜናዎቹ ጋር ብራችሁን ቆየው መቅደስ ፍቃዱ ነኝ መልካም ቆይታ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ቤተክርስቲያን እንዲከፈት ፍቃድ አለመሰጠቱን ገለጸ ካውንስሉ የጾምና ጸሎቱ ተጠናክሮ መቀጠል አለበት ሲልም ጥሪ አቅርቧል የካውንስሉ አመራሮች ከዚህ ቀደም ለአንድ ወር ተካሂዶ የነበረው የጾምና የጸሎት መርሃ ግብር ተጠናክሮ መቀጠል እንደሚገባ ጥሪያቸውን አቅርበዋል። መሪዎቹ በተለይም ስለ ሀገራችን ሰላም በአለም ላይ ስለተከሰተው የኮሮና ቫይረስ ሀገራችን ያከናወነችው ስላለችው የህዳሴ ግድብ ግንባታ ከግብ እንዲደርስ ስለ ቤተክርስቲያን መሪዎችና አገልጋዮች እንዲሁም ስለ ምድራችን ፈውስና በሌሎችም ርዕሰ ጉዳዮች ላይ ምዕመናን ትኩረት አድርገው እንዲጸልዩ መልእክታቸውን አስተላልፈዋል። ፈውስና ምህረት የምናገኘው በጸሎት ውስጥ ነው ያሉት መሪዎቹ ይህንን ስናደርግ የተዘጉደ ጆች ይከፈታሉ ምህረትና ሰላም ለምድራችን ይሆናል ሲሉም ተናግሯል በተለይ የቤተክርስቲያን መሪዎች እንደተሰጠን አገልግሎትና ሐላፊነት ወደ እግዚአብሔር ባለመመለሳችን ይቅር እንዲለን ለነማልድ ይገባል ብለዋል በጸሎታቸው በአገራችን የተለያዩ አካባቢዎች የሚፈጠሩ አለመረጋጋቶችና ሰላም ማጣት እንዲበቃ እንዲሁም በተለያዩ ሀገራት ኢትዮጵያ ላይ የሚቃጣ ማንኛውም አይነት ጥቃት አምላክ እንዲመልስ መማለድ እንዳለበትም ጥሪ አቅርበዋል ለሀገራችን ከዚህ በኋላ የመልማትና የእድገት ዘመን ይሆን ዘንድ በአለም ላይ በተከሰተው ወረርሽኝ ምክንያት የተዘጉ የተለያዩ ቋማትም እንዲከፈቱም ጸሎት ተደርጓል በሌላ በኩል ቤተክርስቲያን በዚህ ሰዓት ስለ ወንጌል ስርጭትና ስለ ሚስዮናዊነት አገልግሎት ተኩረት ሰጥታ መስራት እንደሚገባትም መሪዎቹ አሳስበዋል በሌላ በኩል ቤተክርስቲያን ተከፍቷል በሚል አንዳንድ አካባቢዎች ያለውን እንቅስቃሴን በተመለከተ ካውንስሉ ስካውን ቤተክርስቲያን መከፈቱን በተመለከተ ምንም አይነት መግለጫ ምሆን ፍቃድ እንዳልሰጠ ይገለጹ ሲሆን ነገር ግን ርዕሰ ጉዳዩን በተመለከተ ከሚመለከታቸው አካላት ጋር እየተወያዩ እንደሆነም ተናግሯል በአሁኑ ሰዓት የኮሮና ቫይረስ ወረርሽኝ በአለማችን ላይ በፍጥነት እየተሰራጨ የሚገኝ ሲሆን ቅዱሳንም በወረርሽኙ እንዳይጠቁና አገልግሎት በተለያየ መንገድ ማግኘት እንዲችሉ እየሰራም እንደሆነ አመራሮቹ አሳውቀዋል። በየሳምንቱ በአዲስ ቴሌቪዥን የሚተላለፈው መልእክት አንዱ የአገልግሎቱ መንገድ ሲሆን በቀጣይም ከሚመለከታቸው የመንግስት አካላት ጋር በመነጋገር ለክርስቲያኖች የሚሆን መፍትሄ ላይ እንደሚደርሱም እምነታቸውን ተናግረዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በደቡብ ክልል ለሚገኙ የሜኔት ማህበረሰብ አባላት የንጽህና መጠበቂያና የእንስሳት ሕክምና ዘመቻ አደረገ። ሰብለ በቀለ ከአዲስ አበባ 626 ኪሎ ሜትር ርቀት ላይ በመትገኘው በደቡብ ክልል ከፋ ዞን ጉባ ወረዳ ነዳናቡር ጋራሙጂ ቀበሌዎችና በደቡብ ክልል ምዕራብ ዞን ሜኔት ጉልዳያ ወረዳ ያርጣ ቀበሌዎች ለሚገኙ ወገኖች ድጋፉን ያደረገችው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን ድጋፉ በዋናነት የሜኒቲ አርብቶ አደር ማህበረሰብ የኑሮ ማሻሻያ ፕሮጀክት መሆኑን ተገልጿል። በእለቱም ፕሮጀክት ማስተዋወቅ መርሃ ግብር ተከናውኖ በወርክሾፕ ላይ 25 ባለድርሻ አካላት የተገኙ ሲሆን የደቡብ ክልል አርብቶ አደርና ልዩ ድጋፍ ማስተባበሪያ ቢሮ ዋና ኃላፊ የደቡብ ክልል እንስሳትና አሳ ሀብት ልማት ቢሮ ምክትል ኃላፊ የዞን አስተዳዳሪዎች የወረዳ አስተዳዳሪዎች የሴክተር መስሪያ ቤት ኃላፊዎች እንዲሁም የቤተክርስቲያን መሪዎችና ሌሎች ባለድርሻ አካላት ተገኝተዋል። ስብሰባውን የከፋ ዞን ዋና አስተዳዳሪ በሆኑት በአቶ በላይ የእንኳን ደህና መጣችሁ ንግግር ተጀምሮ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን አባል የሆኑት ፓስተር ራጉ በአጠቃላይ ስለ ቤተክርስቲያኗ ስለ ልማት ስራዋ ገለጻ አድርገዋል። በዚህም የሚኔት ማህበረሰብ የኑሮ ማሻሻያ ፕሮጀክት የተያዘለትን ግብ እንዲዳረስ ሁሉም ባለድርሻ አካላት ያለሰለሰ ጥረት እንዲያደርግም ጥሪያቸውን አቅርበዋል። የደቡብ ክልል አርብቶ አደርና ልዩ ድጋፍ ማስተባበሪያ ቢሮ ዋና ኃላፊ የመዝጊያ ንግግር ያደረጉ ሲሆን ሁሉም ባለድርሻ አካላት ለፕሮጀክቱ መሳካት የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። በመጨረሻም ቤተክርስቲያኗ ይህንን ያህል ኪሎ ሜትር በመሄድ ማንም ያላየውን ማህበረሰብ ለመርዳት ፕሮጀክት ነድፋ የሚኔት ማህበረሰብን ለማገዝ በመምጣቱ እጅግ መደሰታቸውን በመግለጽ ቤተክርስቲያኗን አመስግነዋል። በተጨማሪም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን የሚኒት ማህበረሰብ ኑሮ ማሻሻያ ፕሮጀክት ለኮቪድ-19 ተጋላጭ ለሆኑ 400 ሰዎች የተለያዩ ድጋፎችን አድርገዋል። በከፋ ዞን ጉባ ወረዳ ነዳ ናቡርና ጋራሙጂ ቀበሌዎች እንዲሁም በምዕራብ ኦሞ ዞን ያርጣ ቀበሌ ለሚገኙ የማህበረሰብ ክፍሎች የተደረገው የድጋፍ አይነት ሳሙና፣ ጨው ምላጭና መርፌ ሲሆን የጉባ ወረዳ አስተዳደር አቶ ግዛቸው በተደረገው ድጋፍ መደሰታቸውን በመግለጽ የልማት ድርጅቱን አመስግነዋል። በመጨረሻም የሚኒት ማህበረሰብ ኑሯቸውን በከብት እርባታ ላይ የተመሰረተ በመሆኑ በተደጋጋሚ በተለያየ የከብት በሽታዎች ከብቶቻቸው ይሞቱባቸዋል። ከዚህም የተነሳ ኑሯቸው በከፍተኛ ሁኔታ ለአደጋ ተጋላጭ ይሆናሉ። ፕሮጀክቱ ይህንን ችግር ለመቅረፍ የእንስሳት ሕክምና ዘመቻ በናቡር ነዳና ጋራማጁ ቀበሌ ያከናወነ ሲሆን በአጠቃላይ 7420 ከብቶች ታክመዋል። በዚህም የቀበሌዎቹ የጎሳ መሪዎች ከብቶቻቸው በመታከማቸው እንደተደሰቱ ገልጸው የልማት ድርጅቱን አመስግነዋል።
ባሳለፍነው ሳምንት በወላይታ አካባቢ ተከስቶ የነበረው አለመረጋጋት አሁን ሰላም መሆኑን በአካባቢው የሚገኙ አገልጋዮች ነግረውናል። ኦፖሊሳ አዶላ ባሳለፍነው ሁድ በወላይታ ዞን የክልልነት ጥያቄ ጋር በተያያዘ በጸጥታ ኃይሎች በተያዙ ሰዎች ምክንያት የሰዎች ህይወት መጥፋቱ ተዘግቧል። በወላይታ ሶዶ ከተማ የወንጌላውያን አብያተ ክርስቲያናት ህብረት መሪዎች ሰብሳቢ የሆኑት መጋቢ አበራ አይዲን በስልክ አነጋግረናቸው ተከታዩን ምላሽ ሰጥተውናል። ያው ሄደን እነሱን ፈቀዱልን የታሰሩ ሰዎችንም ሄደን በአይናችን አይተናል። እና በጥሩ ሁኔታ እንዳሉ እርግጥ ተደብድበዋል ምን ተብለዋል ምን ተብለዋል ተብሎ ነበር። እንደዛ አይነት ነገር እንዳልደረሰባቸው ሰላማዊ ሁኔታ ታስረው እንዳሉ እነሱ መሰከሩልን። ከዛ ነው እንግዲህ ትላንትና በእርግጥ ወድቄ አከባቢም ሰው ሞቷል የሚባል ነገር ሰምተናል። እሺ እና ስንት ሰው እንደሞተ አናቅም። እንደንዱ 3 ይላል አንደንዱ 4 ይላል አንደንዱ 5 ይላል። ስንት ሰው እንደሞተ አናቅም። ሰው እንደሞተ ሰምተናል። ሰውዶም ዛሬ ተቀበረ አንድ ሰው ሞቷል። ይሄንን ነው እንግዲህ እስከዚህ ድረስ ነው። ግን ዛሬ አንጻራዊ ሰላም ነው ከትላንትና ይልቅ ያየ ነው። ምንም እንኳን የትራንስፖርት እንቅስቃሴ የሱቆች የሆቴሎች መከፈት ነገር ባይኖርም ሰው ከተማ ወጥቶ ዲያውዲ መንገድ ላይ የመመላለስና የመታየት ነገር ታይቷልና አንጻራዊ ሰላም ዛሬ አለ። በአካባቢው ሲነሳ የቆየው የክልልነት ጥያቄ በሰላማዊ መንገድ እንዲመለስ የአካባቢው አገልግሎቶች ሲጸልዩ እንደቆዩም መጋቢ አበራ በስልክ በሰጡን ምላሽ ገልጸውልናል። በርግጥ የዞን ወላይታ ዞን አስተዳዳሪውም ከሱም ጋር የነበሩ ሰዎች የጸሎት ጥያቄ አጠቃላይ ከተማ ቤተ እምነቶችን ሰብስበው ጸልዩልን ብለው የጸሎት ሰጥተው ነበሩ። እኛስ የወላይታና አካባቢ ክልል ጥያቄም ያለምንም ደምሳሽ ያለንብረት ማውደም በሰላማዊ መንገድ እንድንመለስ ጸልዩ የሚል ነገር የኢትዮጵያ ህዳሴ ግድብም የመጀመሪያ ሁለት ያለምንም ደምሳሽ ሌላ ችግር ሳይኖር በሰላም እንዲጠናቀቅ ለኢትዮጵያም መረጋጋት ሰላም እንዲሁም ደግሞ የኮሮና በሽታ እግዚአብሔር ከምድራችን እንዲያስወግድ ጸልዩ ብሎ የጸሎት ሪስ ሰጥተው ነበሩ። በዛው መሰረት ተስማምተን እኛም ከሐምሌ 1 እስከ ሐምሌ 30 በጾምና በጸሎት በየቤተ እምነት ስንጸልይ ነበር። ይሄን በደቡብ ሚዲያ ሁሉ ሲተላለፍ ነበር። ማጠቃለያ 30 ሐምሌ 30 ላይ አንድ ላይ ተገናኝተን ጸልየን ነው የተለያየ ነው። ያ እንደተጠበቀው ነው። ግን ከዚያም በፊት እንደ ወንጌላና ቤተክርስቲያናት ተስማምተን በየቤተ ክርስቲያን በየቤተ እምነት ጾም ጸሎት ሪስ ይዘን አጀንዳ ይዘን ስንጸልይ ነበር። ለዛም ነው መሰለኝ ብዙ የጠላት እንዳሰበው እንደ ሰይጣናት ሐሳብ ብዙ ደም አልፈሰሰም፣ ብዙ ንብረት አልወደመም፣ ሌሎች አካባቢ እንደደረሰ አይነት ነገር አልደረሰም። እግዚአብሔር ታድጎናል፣ ጸሎታችንንም ሰምቷል ብለን ነው የምናምነው። መጋቢ አበራ በቀጣይነትም ቤተክርስቲያን ለአካባቢው ሰላምና እርቅ እንደሚጸልዩና እየሰሩ እንደሚገኙም ነግረውናል። ቤተክርስቲያን እንግዲህ የክርስቶስ አምባሳደር እንደመሆኑ አመጣን ለጊዜ ሰላምን ይዛ እርቅን ይዛ አንድነትን ይዛ ነው የምትንቀሳቀሰው። ስለዚህ ለሀገራችን አንድነት ለኢትዮጵያ አንድነት ከፊት ልቅ እንጸልያለን። ለወላይታና አካባቢም ለደቡብም እግዚአብሔር ሰላምን አንድነትን ፍቅርን እንዲያመጣ አብዝተን ለመጸለይ ነው እቅዳችን። ልጆቻችንን ወጣት ልጆቻችንን ምሁራንን ብዙ ሰዎችን ያቀፈች ቤተክርስቲያን ስለሆነች ሁሉም ለአንድነት ለፍቅር ለሰላም ዘብ እንዲቆም የሁሉም የየራሱን ድርሻ እንዲወጣ ማስተማርና አብሮ ለመጸለይ ህዝቡን ማስተባበር መጸለይ ነው ትልቁ አላማችንና የምታየው ነገር። በርግጥ እግዚአብሔር ጣልቃ ገብቶ ሁኔታዎችን ካላስተካከለ በቀር እየታየ ያለው በእኛ አካባቢ ብቻ ሳይሆን ቶታሊ በአገራት ደረጃ የምታየው ጥሩ ነገር አይደለም። ያንን እግዚአብሔር ወደ ሰላም ወደ አንድነት ወደ ፍቅር እንዲመልስ ያው መጸለይ ማስተማር እኛም ሆነን መገኘት ምሳሌ መሆን ይሄው ነው እንግዲህ ያለን አላማችንና እቅዳችን ማለት ነው። በመላ ሀገሪቱ የሚስተዋለው ውጥረትና የሰላም መደፍረስም ቢሆን ክርስቲያኑ ተግቶ ወደ እግዚአብሔር በመጸለይ የክርስቶስ አምባሳደርነቱን ማረጋጋት አለበትም ብለዋል። በወላይታ ሶዶ ከተማ እናት ሙሉ ወንጌል ቤተክርስቲያን የመሪዎች ሰብሳቢና በከተማው የወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ መጋቢ አበራ ይዴ ክርስቲያን
አማኝ ሃይማኖተኛ እግዚአብሔርን የሚፈራ ሰው እንደዚያብር ቃል ነው መኖርም መመላለስም ያለበት በማስተዋል በጥንቃቄ የሚሆነው ነገር አስተውሎ በማየት አስተውሎ በማድረግ ነው ለሌሎችም ምሳሌ በመሆን ነው ማሳለፍ ያለበት ክርስቲያን መሪዎችም ያገር መሪ የዞን የክልል መሪዎችም እንደ እግዚአብሔር ቃል እንደ ጥበበኛው ሰለሞን ይህንን ህዝብ መምራት ማስተዳደር የሚችልበትን እውቀትና ጥበብ ስጠኝ ብሎ ንጉሱ ሰለሞን እንደጸለየ እንደጠየቀ ፈጣሪን በመጠየቅ እግዚአብሔርን በመጠየቅ በማስተዋል በፍትህ በእኩልነት አገሪቱን እንዲመሩ ግጭትን የሚፈጥር ነገር በማስተዋል በማስወገድ ለሀገር አንድነት ህዝቡን በማነሳሳት በማስተባበር የሀገር መሪዎችን በእንደዚህ አይነት ሁኔታ ሀገሪቱን ቢመሩ ነው ትልቁ ምኞታችን። የሃይማኖት መሪዎችም ደግሞ እንደዚህ ያገር ቃል እግዚአብሔር ቃል ምን ይላል ስለ ሀገር ስለ አንድነት ስለ ፍቅር የሚለው ህዝባቸውን በማስተማር በመጸለይ ከህፃናት ጀምሮ እስከ አዋቂዎች ከተማሩ እስከ አልተማሩ ከባለ ስልጣን እስከ ስልጣን እንደሌለው ህዝብ በሙሉ በአንድ ልብ ለሀገር አንድነት ለፍቅር ለሰላም እንድነሳ ነው ምኞታችን። የሲቪክ ማህበረሰቡ የህዝቦች በጎ ሴቶች እንዲጎለብቱ መስራት እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትር ዶክተር አብይ ከሲቪክ ማህበረሰብ ድርጅት ተወካዮች ጋር በነበራቸው የጠንካራ ሀገር ለመገንባት የሁሉም አካላት ተሳትፎ ስለሚያስፈልግ የሲቪክ ማህበረሰቦች በሰብአዊ ልማት ላይ አተኩረው እንዲሰሩ ጠይቀዋል። የውይይት መድረክ ተሳታፊዎች በኢትዮጵያ የመጣውን ለውጥ ተከትሎ የሲቪክ ማህበረሰብ ድርጅቶች አዋጅ ማሻሻል ስራቸውን ከቀደመው ጊዜ በተሻለ መልኩ ለማስኬድ እንዳስቻላቸውም ገልጸዋል። ሆኖም የሚፈለገውን ለውጥ ለማምጣት ከህግ ማሻሻያ ባለፈ በሲቪክ ማህበረሰቡና በመንግስት መካከል የተጠናከረ ትብብር መፍጠር ይገባል ብለዋል። እቅድ ከመውጣት ጀምሮ ዜጎችን የሚጠቅሙ ስራዎች ሲሰሩ የሲቪክ ማህበረሰቡ ቀጥተኛ ተሳትፎ ሊደረግ እንደሚገባ ማንስተዋል። ለአመታት የሲቪክ ማህበረሰብ ድርጅቶች እንዲዳከሙ በህግ ጭምር ሲሰራበት ቆይታል ያሉት ተሳታፊዎች መንግስት አሁን ላይ ድርጅቱ ተጠናክሮ እንዲወጡ ሊደግፋቸው እንደሚገባም ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ በበኩላቸው የሲቪክ ማህበረሰብ ድርጅቶች መጠናከር ለዲሞክራሲ ግንባታ ወሳኝ በመሆኑ በለውጡ ማግስት አስቀድሞ ከተሰሩ ስራዎች መካከል የሲቪክ ማህበረሰብ ድርጅቶች አዋጅ ማሻሻል እንደሆነ ገልጸዋል። ኢትዮጵያ ውስጥ እንዲፈጠር የፈለገው የሲቪክ ማህበረሰብ በከተሞች የታጠረ ሳይሆን ወደ ሁሉም አካባቢዎች ወርዶ የሚሰራ ለው እንደሚገባውም አንስተዋል። ጠንካራ ሙያውን የሚያከብር የሲቪክ ማህበረሰብ መፍጠር ከተቻለ የኢኮኖሚ ትርፍና የፖለቲካ ትርፍ በሚፈለጉ ኃይሎች መካከል ሚዛን አስጠብቆ ለህዝቦች ተጠቃሚነት መስራት እንደሚቻልም ነው ያስታወቁት። የሲቪክ ማህበረሰብ ከየትኛውም ወገንተኝነት በጸዳ መልኩ ለህዝቦች ተጠቃሚነት ብቻ እንደሚሰሩም ጠይቀዋል። የተወደዳችሁ ተመልካቾቻችን ዜናዎቻችን ተቀጠሉ ናቸው። ወደ ባህር ማዶ ዜና አለፍን። ሩሲያ የመጀመሪያውን የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ወሰነች። በሀገሪቱ ፕሬዝዳንት ክትባቱ አገልግሎት ላይ እንዲውል ወስነዋል። የሀገሪቱ ጤና ሚኒስትር ማረጋገጫ አግኝቷል። ፕሬዝዳንቱ ቭላድሚር ፑቲን ሀገራቸው በቅርብ ጊዜያት የኮሮና ቫይረስ ክትባቱን በብዛት ማምረት እንደምትችል ገልጸዋል። ፕሬዝዳንቱ ፑቲን የመጀመሪያውን የኮሮና ቫይረስ ክትባት ልጃቸው መውሰዷን መናገራቸውን ኢንዲፔንደንት አርቲ ዘግቧል። ወንጌላዊ ፍራንክሊን ግራሃም በሺዎች ለሚቆጠሩ ፓስተሮችና አብያተ ክርስቲያናት ለዓለማችን ችግር የእግዚአብሔርን እርዳታ ለማግኘት በጋራ ለመጸለይ ጥሪ አቀረቡ። ሰለሞን ተክለጻድቅ። ወንጌላዊ ፍራንክሊን ግራሃም በያዝነው ዓመት መስከረም 26 ቀን በዋሽንግተን ዲሲ በሚደረገው ጸሎት አብረው እንዲሳተፉ ጥሪ ያደረጉት ዓለማችን ውጥረት ላይ ናት፣ ስለዚህ የእግዚአብሔርን እርዳታ መፈለግ ይኖርብናል ሲሉ ነው። ለዚች ሀገር ብቸኛዋ ተስፋችን እግዚአብሔር ብቻ ነው ያሉት ግራሃም መስከረም 26 ቀን በሀገሪዋና ከተማ ለመጸለይ እንደምሄድ እያሰብኩ ነው። እናም አሉ ግራሃም ናም በሾች የሚቆጠሩ ቤተሰቦች ፓስተሮችና አብያተ ክርስቲያናት እንደሚገኙ ተስፋ አድርጋለሁ፣ ምክንያቱም ሀገራችን ችግር ላይ ናት። ስለሆነም የእግዚአብሔርን እርዳታን ፈልጋለን ሲሉ የክርስቲያን በጎ አድራጎት ድርጅት ፕሬዝዳንትና የቢሊ ግራሃም የወንጌል ማህበር ፕሬዝዳንት በትዊተር ገጻቸው ላይ ጽፈዋል።
ግራም አያይዘው በቪዲዮ መልእክታቸው ያስተላለፉት መልእክት አሜሪካ ችግር ላይ ናት ያለነው በጭንቀት ውስጥ ነው ሆኖም ግን ተስፋ አለን ያ ተስፋ ሁሉን ቻይ የሆነው እግዚአብሔር ነው ህዝባችን ተከፋፍሏል በመላው ሀገሪቱ የተፈጠረውን ሁከትና ብጥብጥ የኮቪድ-19 ወረርሽኝን ጨምሮ ፍርሃትና አለመረጋጋት በዙሪያችን ሰፍኗል ካሉ በኋላ አሁን ከመቼውም ጊዜ በህይወታችን ውስጥ ከምናደርገው በላይ መጸለይ ይገባል ብለዋል በቴክሳስ የፕሬስትውድ ባፕቲስት ቤተክርስቲያን ቄስ ጃክ ግራሃም ለፍራንክሊን ግራሃም በሰጡት ምላሽ ልቡ ለተሰበረው ህዝባችን በሾች የሚቆጠሩ አማኞች አብረው ሲጸልዩ ማየት ምንኛ እንደሚያስደስት ለመግለጽ እቸገራለሁ ያን ደግሞ እናደርጓለን ብለዋቸዋል በመስከረም መባቻ በሚደረገው ጸሎት 1.8 ማይሎች የሚሸፍን የወንጌል ዘመቻ ጉዞ እንደሚኖር ከዝግጅቱ ድረገጽ ማወቅ ተችሏል ሲል የዘገበው ክርስቲያን ፖስት በድረገጹ ነው ክብራትና ክብራን ተመልካቾቻችን የዛሬ ዜናዎቻችንን በዚህ ላይ አበቃ። በየቤታችሁ ሆናችሁ እንድትጸልዩና ተገቢውን ጥንቃቄ እንድታደርጉ ዛሬም የኤቫንጀሊካል ቲቪ መልእክታችን ነው። ሳምንት በሌላ አዳዲስ ዜናዎች እስከምንገናኝ ሰላም። ኤቫንጀሊካል ቲቪ ወንጌል ለዓለም ሁሉ